ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልን አጸደ አጸደ አጸደ። እንግዲህ ከብዙ ጸሎት በኋላ መታስተዋውሱ ከሆነ ዘገባይ ዘንላችሁ መጥተን ነበር ስለ አጸደ። አንድ ማይረባ ባለኝ የሚል ሰውዬ አንድ ወለደላት ሰውዬ ፊቷ ላይ ራይቶባት ፊቷን አበላሽቷት ለረጅም ወራቶች አመታቶች አስቸጋሪ ሁኔታውስ ነበረች። አንድ ደግሞ ብሩክ የሆነች መንበረ የምትባል መንበረ አክሊሉ የምትባል ልጅ ሴትዮ ይቅርታ አግኝታት ከዛ ለህክምና ወደ አሜሪካ ወስዳት ከዛ ደግሞ አሜሪካ ሀገር የስራ ፈቃድ አውጥታላት ህክምና እየተከታተለች ነበረ። ከብዙ ልፋት በኋላ ትንሽም ቢሆን ፊቷ ላይ እንደምታየው ትንሽ እየለውጥ ነበረ። በዛ ምክንያት በተደፋባት ምክንያት አይኗ አይም ነበር። ነገር ግን በባለፈው ከሁለት ከሶስት ወር በፊት ቀዶ ህክምና ተደርጎላት ነበረ እና ይህ ቀዶ ህክምና አይኗን እንደ ድሮ ለመመለስ ማየት እንድትችል ማለት ነው። እንደውም እሷ ስትናገር አጸደ ልጇ እንደዚህ ሆና ካያት በኋላ ማሚ እኔ አላቅሽም ሁላ ብሏት በጣም ልቧ እንደነካትና እንዳለቀሰች ተናግራ ነበር። በባለፈው እንግዲህ ቀዶ ህክምና 8 ሰዓታት የፈጀ ቀዶ ህክምና አድርጋ ነበረ። ተጠብቆ አንድ አመት ይቆያል ተብሎ ነበር። ከአመት በኋላ ነው መታየው ተብላ ነበር። እንግዲህ በፈጣሪ እርዳታ ማየት ይችላለች አጸደ። በሚገርም ሁኔታ አሁን ማየት ጀምራለች። እና ስለዚህ ጉዳይ እንግዲህ መንበረ ስትናገር መጀመሪያ አጸደ እንዳየች ምንድን ነው ያለችው ተብላለ ተጠየቀችው። ሁሉ ጊዜ ትጸልይ እንደነበረና መጀመሪያ አይኗ እንደበራ መስቀሏን እንዳየችው እና ለመጀመሪያ ጊዜ መስቀሏን እንዳየችው እንግዲህ መንበረ ተናግራለች። በጣም በጣም ደስ የሚል ነው። የኢትዮጵያውያን ደግነት የመንበረ ደግነት እንግዲህ አጸደን ተመልሳ ወደ ህይወቷ እንድትኖር አድርገዋታል። ህክምና እየተከታተለች ነው። አይኗን ደግሞ አይኗ ማየት ጀምሯል። በዛ ላይ የስራ ፍቃድ አውጥታላት አሁን በአሜሪካ መኖር መስራት ጀምራለች። እና ስራ እንኳን የስራ ፍቃድ ነው ያወጣችላት እንጂ ሙሉ በሙሉ ስራ የጀመረች አይመስለኝም። ነገር ግን አሁን አይኗ ማየት ከጀመረ እንግዲህ በጣም በጣም ተበረታታለች። ስለዚህ እጅግ ደስ የሚል ነገር ነው። ለመንበረ በተለይ በጣም በጣም ሳትደነቅ ማለፍ የሌለባት እንደውም የዚህን አመት የበጎ ሰው እጩ ሆና መሸለም አለባት ብዬ ነው የማምነው። ይሄ ሁሉ የመንበረ ስራ ነው። ፈጣሪ እርዳሽ ነው የምንለው። በጣም ነው የምናመሰግነው ላደረግሽው ትልቅ ነገር ኢትዮጵያ አትረሳ። ሌላው እንግዲህ ያሬድ ነጉን ይመለከታል። ያሬድ ነጉ እችን ከቅርብ ጊዜ ወዲህ ትንሽ ባህሪው አስቸጋሪ የሆነ መጥቶ ነበረ። የተለያዩ ዘገባዎች ሰርተንላችሁ ነበር በያሬድ ዙሪያ። አሁን እንኳን ይመስለኛል የተለያዩ ጓደኞቹ መከሩት መሰለኝ። እንደዚሁም በጣም እንደሰማነው ከሆነ የተለያዩ የፍርድ ጉዳዮች አሉበት፣ ያልተቋጩ የፍርድ ጉዳዮች፣ ሰው በመፈንከት ጠጥቶ በማሽከርከር እና ይሄ ልጅ ወዴት እየሄደ ነው ብለን በጣም ብዙዎቻችን እየጠየቅን ነበር። ደግነቱ ደስ የሚለው ምንድን ነው? እሱም ወደ ቀልቡ ተመልሶ ይቅርታ ጠይቋል ኢትዮጵያን ህዝብ እንደዚሁም አድናቂዎቹን። እስቲ ያለውን ነገር ላንብብላችሁ። እንደዚህ ይላል፣ የሰው ልጅ በዕለት ተዕለት የህይወት ጉዞ ውስጥ አጥፍቶ ሰው ሊያስቀይምና ሊያስከፋ ይችላል። ትክክል። ስህተቱን አምኖ ጥፋቱን ተቀብሎ ይቅርታ መጠየቅ ሲችል ግን ትልቅነትን ይጎናጸፋል። በትክክል። እስካሁን ሁሉም ሰው ጥፋቱን እንደ ጥፋት ተቀብሎ የምህረት ፍላጎት ካሳየ ተበዳይ ይቅር ሲል ደስ ይላል። በጥፋቱ ያነሰ ሰው በይቅር ባይ ልብ ይቅር ሲባል መልሶ ሙሉ ሰው ይሆናል። ጥፋተኝነት ተሸንፎ ይቅር ባይነት አሸንፎ የሰው ልጅ በወዳጅነት ይቀጥላል። ለዘመናት በአብሮነት ለመጓዝ ወሳኙ ገመድ ይቅርታ ነው። ታላላቆቻችን በይቅርታ አልፈው እኛም በይቅርታ አልፈን ይቅር ባይ ታዳጊ እናፍራ። ያጠፋ ዝቅ ብሎ ምህረት ይጠይቅ፣ ተበዳይ በምህረት ታላቅነቱን ያሳይ፣ ፍቅር ያሸንፍ። ይቅር ባይነት የትልልቆች መሳሪያ ነው። በአጋጣሚዎቼ ስቼ ብበድል ሰው ነኝና የኔንም ጥፋት ይቅር ትሉኝ ዘንድ ዝቅ ብዬ ይቅርታን እጠይቃለሁ ይላል ያሬድ ነጉ። እኛም እንደ አድናቂና እንደ ሚዲያ ይቅር ብለናል። በጣም ይህ ትልቅነት ነው ያሬዶ።
ባለሙሉ ተስፋ ነኝ ይሄ አዲስ የመጣብህን ጥሩ ያልሆነ ባህሪ አስወግደህ እንደ ድሮ በዘፈኖችህና በዳንሶችህ ወጣቱን ትቀርጻለህ ወጣቱን ታዝናናለህ ብዬ አምናለሁኝ። ለምን በሚገርም ሁኔታ ኢትዮጵያ ውስጥ በጣም ብዙ ወጣት አርናቂዎች አሉ፣ በጣም የሚከተሉ ጸጉርህን እንደዚህ በሆነ መልኩ ስትቆረጥ የሚቆረጡ ስትዘፍን ስታይልህን ወስደው የሚዘፍኑ ዳንስህን የሚወስዱና ይህ ደስ ይላል። ቶሎ መመለስና ይቅርታ መጠየቅ ሁሉም ሰው እንግዲህ ይቅር ብሎሃል። አይዞ ሰዎች ነን፣ እንሳሳታለን፣ እናጠፋለን። ዋናው ከጥፋታችን ብዙ ሳንርቅ ቶሎ መመለሳችን ነው። እንግዲህ የዛሬ ጉዳያችን ይህን ይመስላል። ራሳችሁን ጠብቁ፣ እጃችሁን ታጠቡ፣ ብዙ አትጨባበጡ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት ሰላማችሁ ይብዛ። ጤና ይስጥልኝ። እንደተለመደው ቻው።